ሳይቲ በሰቦች እንዴት ናችሁ በእያላችሁበት ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ አድርጋለሁ ዛሬም በተለያዩ መረጃዎች ወደናንተ በቅ ብያለሁ የዛሬ መረጃዎቼ የሚያተኩሩት ወደ አውሮፓ በቀላሉ በኦንላይን ቪዛ የሚሰጡ ሀገራትን ስም ነግራችኋለሁ ሁለት ሀገራት ናቸው የኦንላይን ቪዛ ነው የሚሰጡት በተለይ ለሸንገን ቪዛ እነማን ናቸው በጣም አጭር ጊዜ ነው ያለው ለሚሰጡት ቀጠሮ ኦንላይን ወዲያው መልስ ለመመለስ ከዛው ጪ ደሞ ብዙ እነሱ ጋር አመልክቶ ፌል አያደርግም ብዙ ሰው ደሞ ያቆም የመረጃ የትኛው ሀገር እንደሆነ እሱን የምነግራችሁ ይሆናል ከዛው ጪ ዱባይ የቪዛ ዋጋ ስንት ገባ ስንት ብር ነው የሚለውን ነግራችኋለሁ ቪዛ ፈልጋችሁ በራሳችሁ ኦንላይን ቲኬት ቆርጣችሁ ለምትሄዱ የ14 ቀን ያንዶር እንደዚህ ቪዛዎችን ዋጋ ነግራችኋለሁ ማለት ነው አብራችሁኝ ነው በኢንተርናሽናል ቪዛ በጉዞ ባለም አቀፍ ቢዝነሶች እንዲሁም ዓለም አቀፍ ሆኖ ጉዳዮች ስፔን ከውጭ ሀገር ወደ ሀገር ውስጥ ከሀገር ወደ ውጭ ሀገራት ሄደው የሚጠቀሙባቸው መረጃዎች የምናቀርብበት ቻናል ነው ሳይቲው ይባላል ሰብስክራይብ ማድረግ በሰበዩ ነው በሰበናችሁ ደግሞ ሼር ላይክ ኮሜንት ማድረግ እንደተለመደው አብራችሁ እንደምትሆኑ ተስፋ አድርጋለሁ እንዲሁም ደግሞ አንዳንድ ጥያቄዎች ካላችሁ ወደ ቴሌግራም ሊንካችን ገብታችሁ ስትመጡ መልስ ሁሉ ጊዜም እናስቀምጣለን ምናልባት በጣም ብዙ ሰው ስለሚመጣ በጣም ብዙ ሰው ጥያቄዎችም ናም ይዘው ይመጣል በተለይ ደግሞ አብዛኞቻቸው ጥያቄዎች ከኛ ቪዲዮዎች ጋር የሚመለከቱ ስለሚሆኑ የነሱን እየመለስን ወደናንተ ምንሄድበት ጊዜ ምናልባት የደቂቃዎች የሰዓታት መዘግየት ካለ ስንመልስ ይቅርታን ጠይቃለን በትግስት እንጠባበቁን ግን ይሁላችሁንም እየመለስን ያለ ነው እንግዲህ ወደ ዝርዝር መረጃው ለመግባት ያክል አሁን ላይ ወደ አውሮፓ ሀገራት የሚከድበት ቪዛ ኖርማል ቪዛ ነው አንድ ሰው ጣሊያን ለመግባት ወይ ጀርመን ለመግባት ወይ ደግሞ ፖላንድ ለመግባት የሚያስፈልገው ቪዛ የዛ ሀገር ቪዛ ሊሆን ይችላል ነገር ግን የሸንገን ቪዛ ወይም ሸንጋይ ቪዛ የሚባለው በተለምዶ የነሱን ቪዛዎች ይዘን ወደ እነሱ ለመግባት ወደዛ ለመግባት አብዛኞቻቸው አስቸጋሪ ናቸው ለምሳሌ ጀርመን ብትሉ ፈረንሳይ ብትሉ ቀላል አይደለም ከዚህ ተገስቶ ነው የሚገባው በተለያዩ ምክንያቶች በትዳር እንዲሁም ሌሎች ዶክመንቶችን በማስገባት በተለያዩ ዘዴዎች ነው ሰዎች ወደዛ የሚሄዱት ኦንላይን ግን የኢቪዛ ኦንላይን ቪዛ የሚሰጡ ሀገራት አሉ በቀላሉ ማለት ነው ለምንድነው የሚሰጡት ምክንያቱን ልንገራችሁ በዋነኝነት የሚሰጡበት ምክንያት እነሱ ሀገር አንደኛ ብዙ ምልልስ ስለማይኖር ለምሳሌ አፕላይ የሚደረገው ፈረንሳይ ሀገር ጀርመን ሀገር ብቻ ነው በብዛት እንጂ እነዚህን ሀገራት ሰዎች አያቃቸው ዋናው ነገር እሱ ነው ሁለተኛ ደግሞ ሁሉም ሀገራት የራሳቸውን ሪስክ ይወስዳሉ ማለት ነው ለዛም ዛሬ ይዤ የመጣሁት መረጃ እንግዲህ በዋነኝነት ምንጭ ያደረገው www.axa ማለት ነው /schengen.com የሚባለውን ዌብሳይት የሰጠነን መረጃ ነው ወደናንተ ሌሎችንም መረጃዎች ቼክ ማድረግ ይዘን የመጣ ነው ማለት ነው ይሄ መረጃ እንደሚያሳየው ከሆነ አብዛኛዎቹ ሀገራት ትልልቆቹ ይመልሳሉ ማይመልሱት ግን እነማን ናቸው የሚለውን ልንገራችሁ በዋነኝነት ሊቱዋኒያ የምትባል ሀገር ነች ሊቱዋኒያ በፖላንድና ራሻ እንዲሁም በቤላሩስ የምትዋሰን ሀገር ነች እነሱ ጎን ያለች ሀገር ነች ቪዛ 98.7% ነው ከተሞሉ አፕሊኬሽኖች ከተሞሉ ማመልከቻዎች የሚሰጡት አብዛኛው ይሰጣሉ ማለት ነው ከመቶ ሰው ፌል የሚያደርገው አንድ ሰው ነው እንደማለት ነው almost ወደ 99 ሰው አካባቢ እየሰጡ ሀገሮች ናቸው ይሄው ላይ በወጣው ዝርዝር ማለት ነው እነዚህ ሀገሮች የሚሰጡት በተለይ ደግሞ ሊቱዋኒያ የምትሰጠው ዋና ምክንያት አንደኛ በጣም ብዙ ለቢዝነስና ለቪዚት ለመዝናናት የሚሄዱ ቱሪስቶች ስለሚሄዱ ነው ወደዛ ሀገር ልክ ዱባይ ብዙ ሰው እንደሚሰጠው ማለት ነውና ቀለል ያለ አፕሮች ነው ያላት ብዙ ሰው ዛን ዲጋባ እንዲዝናና ስለሚፈልጉ ማለት ነው በዛ ምክንያት ይሰጣሉ እንዲሁም ደግሞ ብዙ ሰው መረጃውም የለውም ወደዛም የሚሄድ ድሉ ብዙም አይደለም የኛን ሀገር ራሱ ልምድ ስናይ ኢትዮጵያውያን ብዙ የለውም ወደዛ አካባቢ ማለት ነው ሌሎች አካባቢዎች ላይ እንዳሉት እና ሊቱዋኒያ ኦንላይን አፕላይ ማድረግ ትችላላችሁ በተለይ ደግሞ ኦንላይን አፕላይ ለሸንገን ወይ ሸንጋይ ቪዛ አፕላይ ለምታደርጉ ሰዎች እዛው ላይ መረጃውን ሙሉ መረጃውን ታገኛላችሁ ትራቨል ኢንሹራንስ ከሆነ ከዚህ የሄዳችሁበትን አካባቢ ቪዛ ከሆነ ስለናንተ ስለግል የሚጠይቅ ከሆነ አቅማችሁ ምን ያክል ነው ምንድነው የምትሰሩት የመስሪያ ቤት ሌተር ምናምን ይላችሁም ከሆነ እዛው ላይ ማግኘት ትችላላችሁ ኦንላይን ማለት ነው የትኛውንም ሀገር የኢቪዛ ከፈለጋችሁ የኢትዮጵያ አሁን ለምሳሌ www.ethiopian.eviza ተብሎ ነው የሚገባው ልክ እንደዛ የሊቱዋኒያም ሊቱዋኒያን ኢቪዛ ብላችሁ መግባት ነው ኤሌክትሮኒክ ቪዛ ማለት ነው ልክ እንደ ዱባይ እዛው ነው የሚሰራው ተሰርቶ የሚመጣው ዶክመንታችሁን አይተው ማለት ነው ከዚህ የሚያስፈልጋችሁን ዶክመንት ካዩ በኋላ በዛ መልኩ ነው የሚያልቀው እነዚህ ሀገሮች ሌሎች ደግሞ በጣም ተመራጭ የሚያደርጋቸው እነዚህን ሀገሮች ቀደም እንደነገርኳችሁ የቱሪዝም ፍሰቱን ከመፈለግ አንፃር እና ሁለተኛ ደግሞ የውስጥ ህጋቸው ለምሳሌ ፈረንሳይ በጣም ብዙ ስደተኛ አለባት አትፈልግም ጀርመን በጣም ብዙ ስደተኛ አለባቸው የውስጥ ህጋቸው ሁልጊዜ ፓርላማ ላይ የሚጨቃጨቁበት ነው በጣም ስደተኛ በዛ ኢኮኖሚ እንደዚህ ተቃወሰ ምናምን ይላሉ እነዚህ ሀገራት ግን ባንጻራዊ ደና ነው ከአፍሪካ ምናምን ለመሄድ ምቹ አይደሉም እንደዚህ ቅርብ አይደሉም ለአፍሪካውያን ጥግ ላይ ያሉ ባህር ጠረፍ ላይ ያሉ ለአፍሪካ መሪቶች ቅርብ የሆኑ ቦታዎች አይደሉም እንደነጣሊያን ለዛ ብዙ አፍሪካዊ አይመላለስባቸው ብዙ ስደተኛ ስለማይመላለስባቸው ሄዳችሁ በዛ አካባቢ ብትኖሩ ብትሰሩ ያን ያክል ጭንቀት አይደለም ለነሱ ማለት ነው ከሌሎቹ ጋር ባንጻራዊ በብዛት ግን ለቱሪዝም እና ለቢዝነስ ፍሰቱ ይፈልጉታል እና ሊታኒያ አፕላይ ብታደርጉ የመሰጠት ድል በጣም ሰፊ ነው እናንተ ደግሞ ሞር ገብታችሁ ማየት ይችላልላችሁ እንደነገርኳችሁ አክሳድ ሸንገን.com ላይ ነው ያገኘሁት ይሄን መረጃ ሌሎች ተቋማት ጋርም ደግሞ ቼክ ማድረግ ትችላላችሁ ማለት ነው ዓለም አቀፍ የሆኑ የመረጃ ሰጪ ተቋማት የሚሰጡትን መረጃ ተመሳሳይ ነው የምታገኙት ከዛ ውጪ ኢስቶኒያ የምትባል ሀገርም እንደዚሁ ነው ተቀራራቢ የሆነ ነው የምትሰጠው የሷም 98.4 ነው የሷም ሁለት ሰው ነው ኦልሞስት ፊልም ያደረገው ከመቶ ሰው ማሟላት ያለበት ነገር ካሟላ ማለት ነው ዝርዝር ደግሞ እናንተ ኦንላይን ገብታችሁ ማየትም የምትችሉት ይሆናል አፕሊኬሽኑ እንዴት ነው የሚሞላው ምናምን የሚለው በጣም አጭር ቀጠሮ ነው የሚሰጡት ወዲያው ይመልሳሉ ሊተኒያ ሚስተካከላት የለም በቀጣይ ደግሞ ከሷ ቀጥሎ ኢስቶኒያ ናት ማለት ነው ስለዚህ ሁለቱን ሀገራት ቼክ ማድረግም ትችላላችሁ ሌላው ዛሬ እንግዲህ ወደ እናንተ ይዤ የመጣሁት መረጃ ዱባይ ይመለከታል ዱባይ በብዛት የምንዘግብበት ሀገር ነው ብዙ የሚያቆራኘን የሚያገናኘን ነገር ስለሚኖር ዱባይ ላይ ማለት ነው ብዙዎቻችሁም በውስጥ መስመር ስለምትጠይቁኝ የዱባይ ነገር በጣም አሳሳቢ ነው አሁን ላይ ካለው የንግድ እንቅስቃሴ አንፃር እንዲሁም ደግሞ እዛ ያለውንም ነገር ኢትዮጵያውያን በደንብ አልተጠቀሙም ሌሎች ሀገራት እንደ ናይጄሪያኖች ሌሎችም የአፍሪካ ሀገራት እንደነ ሱዳኒዎችም አልተጠቀምንም ናይጄሪያን በጣም የቢዝነስ ሴንተር ነው ለነሱ በጣም የቢዝነስ ሴንተር ነውና እቃዎች ይመጣሉ ይሄዳሉ እረፍት የለውም ቢዝነሱ በተለይ ደግሞ ከሻንጣ ስራ ውጪ ያለው ቢዝነስ እና እንደዛ ስላልገባን ለዛም ነው እዛ ሰፊ ድል ስላለ እሱን ለማሳየትም ብዙ ጊዜ በዘገባችን እንቃኘዋለን ዛሬ ግን ወደ እናንተ ያመጣሁት ዱባይን በተመለከተ ከቪዚት ቪዛ ጋር በተገናኘ የ14 ቀንና የ1 ወር የቪዛ ዋጋዎችን አንተም ስጠይቁኝ ነበር እኔም ደግሞ ከዚህ ሳጣራ ነበር ከዚህ 4500 ብር የነበረው የቪዚት ቪዛ 4800 ብር ገብቶ ከዛ ደግሞ አሁን ላይ ዋጋው ስንት ገባ ካላችሁ 5800 ብር ገብቷል 5800 ብር የ14 ቀን ዱባይ የመግቢያ ቪዛ ማለት ነው ከዚህ እስከ 1 ወር ገደብ ይኖራል ችግር የለውም እዛ ግን ከገባችሁ በኋላ 14 ቀን ምትቆዩበት ቪዛ ዋጋው 5800 ብር እንዲሁም ደግሞ 1 ወር ደግሞ ምትቆዩ ከሆነ 6200 ብር ገብቷል የ200 የ400 ብር ልዩነት ማለት ነው ይሄ በጣም ጭማሪ ያሳይቷል ከዚህ በፊት እንደዚህ አልነበረም ይሄ እንግዲህ የነገርኳችሁ የተወሰኑ የትራቨል ኤጀንሲዎችን ዋጋ ጠይቄ ነው ከዚህ የተሻለ ካገኛችሁ ቆንጆ ነው በጣም ጥሩ ነው የሚሆነው ማለት ነው ዝቅ ያለ ካገኛችሁ በጣም ጥሩ ነው የሚሆነው ከፍ ያለ ካገኛችሁ ግን አሁን ላይ ያለው ይሄ ስለሆነ ከዚህ በላይ መጨመር አይተበቅባችሁም የሚለውን ቅድመ ጥንቃቄ መውሰድ ስላለባችሁ ነው ከዛው እጪ የዱባይን ቢዝነስ የ3 ወሩን የመግቢያና የመውጫ ቪዛ የመመላለሻ መውሰድ ትችላላችሁ በተለይ የሻንጣ ስራ የምትሰሩ በየ2-3 ቀን የምትመላለሱ ልጆች ሁሌ ከመታሰሩ እሱን አንድ ያሰርታችሁ እሱ ላይ መመላለስ ትችላላችሁ አሁን ላይ ግን አታሰሩ ምክንያቱም ደግሞ አሁን ላይ ያለው የገበያ ሁኔታ በጣም የተዳከመ ስለሆነ ምን ቦታችሁ ያን ያክል ብር አውጥታችሁ ትሄዳላችሁ በጣም በየቀኑ የድርሃም መጨመር እየተስተዋለ ባለበት ሰዓት ላይ እሱን አሁን ላይ እንደዛ ማድረጉ አስፈልጊ አይደለም ለዛም ጥንቃቄ ማድረግ ይኖርባችኋል እየተጠነቀቃችሁ ያሰራችሁ ብቻ ብትጠቀሙ ያላሰራችሁ ግን ኖርማሊ በዚህ 14 ቀን ያደረሳችሁ እየተመለሳችሁ መምጣት ምክንያቱም አዲስ ነገር እስከሚመጣ እስከሚስተካከል ድረስ ዋጋ መክፈል አይተበቅባችሁም ማለት ነው በቀጣይ በተለያዩ መረጃዎች እናንተን በሚጠቅሙ ለእናንተ ኢንፎርሜሽን ነው የምንሰጠው ያን ኢንፎርሜሽን ተጠቅማችሁ የተለያዩ ደግሞ የቪዛም የስራ መረጃዎች ሲመጡ ወደ እናንተ እንደዚህ ያወጣን በሊንክ ወደኛ እንድትመጡና እንድታገኙ ያደረግን ያለነው እኛ ጋር በመጣታችሁ ደስ ይለናል በጣም ህጋዊ የሆነው ኢትዮጵያ ውስጥ ህጋዊ በሆነ መልኩ ነገሮችን ለማስኬድ እየሰራን ያለነው ምንም አይነት ነገር ሳይሰማችሁ ደህናታችሁ ተጠብቆ ሁሉም ነገር እንደሚፈጸም በዚያ አጋጣሚ ለማሳወቅ ወዳለሁ በእያላችሁበት መልካም ቀን ይሁንላችሁ መልካም ጊዜ